ጤና ይስጥልን ተመልካቾቻችን፣ ይህ ዙሪያ መለስ የውይይት ፕሮግራማችን ነው። በዛሬው ፕሮግራማችን በሀገራችን የፌዴራል ስርዓት ከለውጡ በፊትና ከለውጡ በኋላ ምን አይነት አንድምታዎች፣ ባህሪያት፣ ገጽታ ይኖሩታል በሚሉት ጉዳዮች ላይ ጠለቅ ያለ ውይይት እያካሄድን ከእናንተ ጋር አብረን የምንቆይ ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። ውይይቱን እየመራሁ አብሬያቸው የምቆየው ሀቢብ መሐመድ ነኝ። እዚህ ስቱዲዮ የጋበዝኳቸውን እንግዶቼ ላስተዋውቃችሁ። አቶ አብርሃ ደስታ ፖለቲከኛ፣ እዚህ ስቱዲዮ አብረውን ይገኛሉ። አቶ ዳንኤል አሰፋ የህግ መምህር፣ እንዲሁም አቶ አብዲ ተማም ፖለቲከኛ። ሁላችሁም ጥሬን አክብራችሁ እዚህ ስቱዲዮ ድረስ ስለመጣችሁ ከልብ ነው የማመሰግነው። እንግዲህ የሀገራችን የፌዴራል ስርዓት በርካታ ጉዳዮች የሚነሱበት ነው። እንደው መጀመሪያ ሀሳቡን ለእስታብሊሽ ለማድረግም እንዲያስችለን ነው። አሁን ያለው የፌዴራል ስርዓት በብሔር፣ በቋንቋ፣ በፈቃደኝነት፣ በማንነት በሚሉ አራት መስፈርቶች ላይ ተዋቅሮ ነው ላለፉት 28 ዓመታት እስካሁን ድረስ በአንድ ኢትዮጵያ በምትባል ሀገር ጥላ ስር ተሰባስበው የሚገኙ ከ76 የሚደርሱ ብሔረሰቦች፣ ብሔሮች ተሰባስበው በፌዴራል ስርዓቱ እየተዳደሩ ያሉት። ኢህአዴግ የሚባለው ፓርቲ የአመራር ፍልስፍናው ዘዬው በኢትዮጵያ የፌዴራል ስርዓት የጋራ መስተጋብሩ ላይ ምን አይነት ባህሪ፣ ቅርጽ፣ ምን አይነት ሁኔታ ፈጥሯል ብላችሁ ትመለከቱታላችሁ? የአስተዳደር ዘዬው አስተዳደሩ እኔ በእኔ እምነት ኢህአዴግ በ27 28 ዓመት ሙሉ ፌዴራል ስርዓት ነበረው ብዬ አላምንም። ምንድነው የነበረው? የፓርቲ አገዛዝ ነው የነበረው። ፓርቲና ፓርቲ የመንግስት መዋቅር ተቆጣጥሮ ወይም ደግሞ የመንግስት አወቃቀር፣ የመንግስት ተቋማት ተዳክመው በፓርቲ ቁጥጥር ስር ሆነው ፓርቲው የፈለገ ሲያድርግ ላይ ሆነው በፓርቲ ሲወሰን፣ ከዛ አመራርም ይሁን የክልልም የወረዳም ከላይ ከፓርቲ ሲሰጥ ሲሾም ሲሻር ነው የነበረው እና በዚህ 28 ዓመት ጊዜ ኢህአዴግ ፌዴራላዊ ስርዓት ሲተገብር ነበር ማለት አልችልም። ፌዴራሊዝም ስርዓት አልተተገበረም አልነበረም ብዬ ነው የማስበው። ስለዚህ ፌዴራሊዝም የሚያስፈልጉ ለፌዴራሊዝም ትግበራ የሚያስፈልጉ ቅድመ ሁኔታዎች አሉ። አንደኛ ህገ መንግስት። ህገ መንግስት ደግሞ ሁሉም ሰው የሚስማማበት፣ በዛ ጥያቄ የማይጠይቅበት፣ የሁሉም ኮንሰንሰስ ያለበት ህገ መንግስት መኖር አለበት። ህገ መንግስት አሁን በተለያዩ ጥያቄዎች አሉት ህገ መንግስቱ። ሌላ አንድ አስፈላጊ የሆነ ነገር ምንድን ነው? ህገ መንግስትን አክብሮ የሚያስከብር ህገ መንግስታዊ ስርዓት፣ በህገ መንግስት መሰረት የሚሰራ ስርዓት መኖር አለበት። ይሄም አልነበረም፣ አልተዘረጋም። የፓርቲ አስተዳደር ነበር የነበረው ነው እያልከኛለሁ? አዎ፣ የፓርቲ አስተዳደር ነው የነበረው። የፓርቲ አስተዳደር ሳይሆን ፓርቲ አስተዳደር የሚባል የለም፣ ፓርቲ አገዛዝ ነው። የፓርቲ አገዛዝ ነበር የነበረው። አስተዳደር የመንግስት ነው። እዚሁ ላይ እናቁመውን። አቶ ዳንኤል ምንድን ነው ሀሳብህ? ፌዴራል ስርዓት የሚባለው ነገር ህይወት ዘርቶ ነበረ ለማለት የሚያስብል ነገር የለውም። ላይክ ኢህአዴግ ከመጣ ጀምሮ እዚህ ሀገር ላይ አንድ አዲስ የፖለቲካል ዲስኮርሱ ላይ ማለት ነው፣ የፖለቲካ ዲስኮሩ ኢትዮጵያ የፖለቲካ ዲስኮሩ ላይ አንድ የጨመረው ነገር ቢኖር አሁን ያለው ህገ መንግስት አንቀጽ አንድን ነው። ያ ምንድን ነው? ኢትዮጵያ እንዳለ ሆኖ ከዛ ባሻገር ፌዴራላዊ ዲሞክራሲያዊ ሪፐብሊክ ነች ዲስኩር ነው። ይሄ እዚህ ዲስኩር ውስጥ ሶስት ነገሮች አሉ። ሪፐብሊክ ነኝ which means represented by the public። ሁለተኛው ፌዴራል ነኝ። ያው ዲቴይሉን አንቀጽ 49 ጀምሮ ባሉት እናገኛቸዋለን፣ ምን አይነት ፌዴራል ስትራክቸር ነው ያለን የሚለውን። ሶስተኛው ዲሞክራሲያዊ ነኝ የሚል ኖመንክሌቸር ነው። ኦፍ ኮርስ ሪፐብሊክና ዲሞክራቲክ የሚለው ከዛም በፊት በነበረው በደርግም የነበረ እንትን ነው፣ ግን ቤዚክ አዲሽን ዲስኩር ውስጥ የጨመረው ነገር ፌዴራል የምትለዋን ኮንሰፕት ነው፣ በኮንሰፕት ደረጃ ወይም በሀሳብ ደረጃ። ነገር ግን ኢትዮጵያ ዲሞክራሲያዊም አልነበረችም፣ ሪፑብሊክም አልነበረችም፣ ዲሞክራሲያዊ ማነው ፌዴራልም አልነበረችም ፕራክቲካሊ ስፒኪንግ። ስለዚህ ምን አይነት ሀገር ነበረች? ዛሬ ላይ ነው አሁን ቆመን መመልከት ያለን። አዎ፣ ዛሬ ላይ ደረስንበት። 28 ዓመታት ስለነበር። አዎ። እና ምንድነው ወንድሜ አብርሃ ጋር መስማማው ፌዴራል የሚባለው ነገር ከዲስኩር ይዘለለ ህይወት ዘርቶ የለም የሚለው ላይ እስማማለሁ። ነገር ግን አንድ ምንድነው ፈርዘር መውሰድ የምፈልገው እኔ ኢትዮጵያ ውስጥ የፖለቲካ አገዛዝ ወይም የፖለቲካ ፓርቲ አገዛዝ አልነበረም። የነበረው ሌት አሎን ኢን ዲስ 28 ይርስ በዚህ 28 ዓመት አይደለም፣ ከዛም በጣም ወደ ኋላም ከለጠጥኩ ከ3000 ዓመቱንም ታሪክ ብለው የ150ም ታሪክ የሚሉት ብለው ከየትኛውም ፖይንት ብትጀምር
ስካያዲግ ስካሁኑ ድረስ ያለው የኢትዮጵያ አገዛዝ ኢትዋዝ ሴኩሪቲ ዲስኮርስ የፖለቲ የሚሊታሪ ሩል ኢትዮጵያ ውስጥ ያለው ኢት ሃዝ ቢን ኤንድ ኢት ኢዝ። ይሄን ልበልልና ምክንያቱም ፖለቲካ ፓርቲ ስልጣን ሊኖረው የሚችለው ፓወርፉል ሊሆን የሚችለው ኦንሊ ፖለቲካል ስፔሱ ፈንክሽናል ሲሆን ብቻ ያዲግ እንደ ያዲግ በለው ደርግም በለው ፎር ዳ ማተር ፖለቲካል ስፔስ ስትል ምን ማለት ነው ዳንኤል? አሁን የፖለቲካል መስተጋብሩ ነው የክልል ነዚህ ትንሽ መንግስታት በፌደራል ስርዓቱ ውስጥ ተሰባስበው ያሉት መንግስታት እንዴት ነው ኦፕሬት ማድረግ ያለባቸው ለማለት ነው። አሁን እሱ ምንድነው የክልል የምናምን ጉድ እሱ እስቱ የስቴት ፎርም ነው ፌስቲም ሲስ ሀገረ መንግስቱን ፌደራል ልታደርገው ትችላለህ፣ ኮንፌዴሬሽን ከዛም ሉዝ ልታደርገው ትችላለህ። በጣም ሴንትራላይዝድ ሆነ በጣም ማዕከላዊነት የተሞላበት የአዳዊ ስርዓት የምትለው እነዚህ የሀገረ መንግስቱ የሚቀረጽበት ፎርም ናቸው። እነዚህ የፎርማሊቲ ጉዳይ እንጂ ውስጡ ስለሚሆነው ነገር አይነግሩህም። እንዴት መሆን እንዳለበት ኦፍኮርስ የራሳቸው መርህ አላቸው። ነገር ግን ይሄ ቅርጽ አለ ማለት ይሄ ፎርም አለ ማለት ውስጡ የሚሆነውን ነገር በእርግጠኝነት ማውራት አትችልም። እንዳልኩ አዳዊ ከአዳዊ ፌዴራል ፌዴራል የምትለዋን ተርም ከማምጣት ውጪ ምንም የጨመረው ነገር የለም ከደርግ እና ምንድን ነው እያልኩ ያሉት እኔ የፖለቲካ ምህዳሩ መስራት አለበት ስል ፓርቲ አገዛዝ ለመሆን ካስፈለገ ፓርቲው ፋንክሽን የሚያደርገው የት አካባቢ ነው? ፖለቲክስ ላይ ነው አይደለም? ፖለቲክሱ ደግሞ ወይም ደግሞ የፖለቲካው አይሰራም እዚህ ሀገር ላይ። ፖለቲካው ከሰራ የፖለቲካ የራሱ መርህ አለው። ሶፍት ነው ፖለቲካ። ፓወር የለውም ፖለቲካ ማለት ፎርስ የለውም። አይ ዶን ሚን ፓወር፣ ጉልበት የለውም። ጉልበት ያለው የት ነው? ሚሊተሪ ነው። እና ምንም የተለየ ኢትዮጵያን ታሪክን እስከዛሬም ባሉ እሺ አየሁ የተለየ ነገር የለውም። ለአቶ አብዲ ተማም እድል ልስጥ። እሺ አሁን ያነሳው ጥያቄ አለ። ኦኬ ዛሬ ላይ ሆነን እንዴት ነው የምንመለከተው? አሁን እንግዲህ እንደ ተቀመጠው ምንድነው የፌዴራሊዝም ስርዓቱ ምንድነው በክልሎች ደረጃ እንደ ተከፋፈለ ሆኖ ቋንቋን መሰረት ያደረገ ሆኖ ነበር እንትን ያለው። በወረቀት ላይ የተቀመጠውና በህግም ላይ እንደ ተቀመጠው እንዳየ ነው እንትን ሆኖ አብዛኛው ክልሎች ይተዳደሩት የነበረው በሞግዚት ነው። እያንዳንዳቸው እንትን ብሎላቸው ራሳቸውን ኦቶኖመስ ኖሮ ራሳቸውን ማስተዳደር ማለት አቶ አብዲ ወኪል ይደረግላቸዋል፣ ከፌደራሉ ይቀመጥላቸዋል። ራሳቸውን በራሳቸው በተመረጠው እንትን የራሳቸው ምክር ቤት ኖሯቸው በዛ በምክር ቤት ደግሞ የራሳቸውን ፕሬዚዳንትና ምናምን ኖሯቸው ሳይሆን ክልሎች ወጥነት በሌለው መልኩ ከማዕከል ቅድም እንደተባለው የፓርቲዎች እንትን ትእዛዝ ነው የሚተላለፍበት። የማዕከላዊ መንግስቱ የክልል መንግስት ጣልቃ ይገባል። ፌዴራሊዝሙ እዚህ ጋር አልሰራም ማለት ነው። ይህንን ነው በዚህ ደረጃ ላይ የነበረ ስለሆነ አሁን ለተፈጠረው ምስቅልቅል ምክንያት ሆኗል። ያ አይነት ሲስተም ሲሄድበት የነበረው ውስጥ ለውስጥ ደስተኛ ባይሆንም ዝም ብሎ ነገሩን እየተከተለ ትእዛዝ እየተቀበለ የከረመው ነገሮች ትንሽ ሺፍት ሲያደርጉ አሁን የተፈጠረውን ምስቅልቅል እንዲመጣ ምክንያት ሆኖ አድርጎታል። ስለዚህ እስቲ ይህንኑ ጥያቄ ለማጠናከር የሚያህል ነው። በተለይ ከለውጡ በኋላ ኢህአዴግ ውስጥ መጣ የተባለው ለውጥ በአሁኑ ጊዜ እንግዲህ ኢህአዴግ ገዢ ፓርቲ ነው፣ የፌዴራል ስርዓቱም አብዛኛው የፓርቲ አገዛዝ ነበር ብለሃል አቶ አብርሃ። የህወሓት የበላይነትና አዛዥነት ነበረበት የተባለው ከዛ ወጥቶ አሁን ከዚህ በፊት ኢህአዴግ በወሬ ደረጃ በእኩልነት ላይ የተመሰረተ የፌዴራል ስርዓት ነው ያለን ይሎ የነበረው አሁን በተግባር መረጋገጥ ችሏል ወይ? ይሄ ማለት እንግዲህ ኢህአዴግ ውስጥ መጣ ከተባለው ለውጥ በኋላ ነው በተግባር ያረጋገጠ ሆኗል ለማለት የለውጡን ድባብ መቃኘት ያስፈልጋልና ከዛ አንጻር እስቲ ሀሳባችሁ እንድትሰነዝሩ። ምክንያቱም በተግባር ያረጋገጠ ነው ብሎ ለመናገር በተለይ አሁን የፌዴራል ስርዓቱ እንዲጠናከር ከሁሉም ብሔሮች የተውጣጣ የፖለቲካል ተሳትፎ ፌዴራል መንግስቱ ላይ ካለ አሁንም ቢሆን ፌዴራል መንግስቱ ተጠናክሯል ብሎ መናገር ይቻላል። በኢህአዴግ ስራ አስፈጻሚ ኮሚቴው ውስጥ የአብላጫ ድምፅ ውሳኔ መከበር ከቻለ አሁንም የፌዴራል ስርዓቱ ወደ መጠናከርና ወደ መሻሻል መጥቷል ብሎ መናገር ይቻላል የሚሉ ሰዎች አሉ። በተቃራኒው አይ ከማዕከላዊ መንግስት መሻሻሎች ቢኖሩም የክልል መንግስታት የጎንዮሽ ግንኙነቱን የሚያውኩ ደግሞ ሌሎች ጉዳዮች እየተነሱ ነው፣ እዚህም እዛም የሚሉ ጉዳዮች አሉ። እንደውም ተቃዋሚዎች እንደሚሉት አሁንም ኢህአዴግ የሚባለው ፓርቲ የበላይነት ተረኝነት መንፈስ በውስጡ ይታይበታል። እነዚህ ብሔር ተኮር ፖለቲካ አቀንቃኞች ዙሪያውን ተሰልፈው ያሉትም በማዕከላዊ መንግስቱ ወይ በፌዴራል ስርዓቱ ዙሪያ ይህንን የፌዴራል ስርዓቱን እንደ ህገ ሽፋን እየተጠቀሙበት ነው ያሉት የሚል ሀሳብ አለ።
የትኛው ሐሳብ ላይ ተስማማላችሁ? የመሻሻል ነገር በየለ ማለት እንኳን ይከብዳል። ነገር ግን በተለያዩ ምክንያቶች አሁን የፌደራሊዝም የመተግበር ነገር አለ። ስለተፈለገ ነው ወይስ አቅም ስላጣ ነው ፌደራል መንግስት አላቀም? ግን ለምሳሌ ትግራይ ክልል የራሱ እንትን በራሴ አትግቡብኝ የራሴ ጉዳይ ነው የማለት አማራ ክልል እንደዚህ ይሆነ እንትን የሚሉት ነገር አላቸው። ይሄ የኛ ጉዳይ ነው የፌደራል መንግስት አይደለም የሚሉ ነገሮች አሉ። ነገር ግን በፌደራል ስርዓት እንደዚህ አይነት ነገር ያጋጥማሉ። ነገር ግን አሁን ያለው የፌደራሊዝም ትግበራ ነው ለማለት ያስቸግራል። ምክንያቱም አሁን ትግራይ እንደዚህ ብሎ ሲናገር ወይም አማራ ክልል የሆነ ነገር ሲናገር በህገ መንግስቱ መሰረት ነው ወይ? ወይስ የአቅም ጉዳይ ነው? ወይስ የእልህ ጉዳይ ነው? ወይስ ሌላ ነው? ፖለቲካ ነው ወይስ የህግ ጉዳይ ነው? ነው ዋናው ነገር። በፌዴራሊዝም ስርዓት ይሄ አትግባብኝ ብሎ ሲል የህግ ጉዳይ ነው። ህግ የሰጠኝ ስልጣን አለ፣ ህግን መጣስ አትችልም፣ ህገ መንግስት የሰጠኝ ነው ብሎ የማለት ነው። ፖለቲካ ነው በቃ። ፌዴራል መንግስት ወይም ታስፈራራዋለህ ወይም አቅም ስላጣ ጣልቃ ሳይገባብህ ይቀራል፣ ወይም አቅም ሲያገኝ የሆነ ነገር ያደርጋል። ስለዚህ የኃይል ሚዛን ወይም ባላንሱ የመጠበቅና የማጣት ጉዳይ ነው ያለው። ስለዚህ ፌዴራሊዝም ሊመስለን ይችላል እንጂ ፌዴራሊዝም ለማለት ያዳግታል። ምክንያቱም ፌዴራሊዝም ህግና ህግ አክብሮ መተግበር ያስፈልጋል መጀመሪያ። ከዛ በኋላ ሁሉም ነገር በህግ አንጻር በህግ መሰረት ሲሰራ ነው። ስለዚህ አሁን ክልሎች ህግ ራሳቸው እያከበሩ አይደለም። ሚሰሩትም ነገር እዚህ ላይ እንደውም ማነሳው ጥያቄ አያይዤ፣ ምክንያቱም ፌዴራሊዝም ብዙ ጊዜ በፖለቲካ ይቀባል። የፌዴራል መዋቅር በፖለቲካ በጣም ኢምቤድድ የሆነ ነገር ስለሆነ ያስቸግራል። ሳይንሳዊ የሆነውን ነገር ብናየው የተሻለ ይመስለኝ። አሁን ባለው ፌዴራል ስርዓት ላይ የክልሎች የፖለቲካ ተሳትፎ ፖለቲካል ሬፕሬዘንቴሽን ተረጋግጧል። ፌዴራል መንግስቱ ላይ የተሻለ ተወክለዋል። እሱ የፌዴራል ስርዓቱ እንዲጠናከር አያስችልም የመጀመሪያው ሀሳብ ነው። ሁለተኛው ኢህአዴግ ላይ የአብላጫ ድምፅ ውሳኔ መጽደቅ ከቻለ ይሄ ከፍተኛ የሆነ የፌዴራል ስርዓቱን ማሳያ የሚሆን ነጥብ አይሆኑም? አንደኛ ፌዴራሊዝም ክልሎች ስለተወከሉ መጀመሪያ የክልል ወኪል ማን ነው? በፌዴራል መንግስት እኮ የክልል ወኪል የለም። በተለያዩ የፖለቲካ ተቋማት የተለያዩ ብሔሮችን ወክለው የተቀመጡ አመራር ደረጃ ላይ ያሉ እኮ የፖለቲካ የፌዴራል ስርዓቱን ያሳያል። መልካም። አሁን እያልኩ ያለሁ ደግሞ ለምሳሌ የትግራይ ክልል ህወሓት የትግራይ ክልል ወኪል ነው ለማለት አንችልም። ኦሮሚያ ብንሄድ ኦህዴድ የኦሮሚያ ክልል ወኪል ነኝ ማለት አይችልም። ምክንያቱም በምርጫ ወይም በህገ መንግስት መሰረት እንደዚህ ተቀምጦ ህዝቡ ይወክለኛል ብሎ የመረጠውን አካል መርጦ ወደ ፌዴራል ስርዓት ሲልክ ምናምን ነው ፌዴራሊዝም ተወክለዋል የሚባለው። ስለዚህ ስርዓቱ የተከተለ አይደለም። አዎ፣ ዲሞክራሲ የአንድ ቅድመ ሁኔታ የፌዴራሊዝም ዲሞክራሲ ነው። ውክልና በዲሞክራሲ ነው የሚረጋገጠው። በምርጫው ህዝቡ የመረጠውን ሰው ልኮ መወከል ሲችል ነው። አሁን እስካሁን ድረስ በህዝብ የተመረጠ የፌዴራል ይሁን የክልል ይሁን ወኪል የለም። ስለዚህ ዲሞክራሲ ሚስ ተደርጓል። አንድ በዚህ ምክንያት የመንግስት መዋቅርም የለም። ቅድም አቶ አብዲ ገልጸውት ነበር። ክልሎች ይሁን ወረዳም ይሁን ሌላ አስተዳደርም ይሁን ራሱ በመረጠው ካቢኔ ይሁን የምክር ቤት ይሁን በዛ መተዳደር ሲችል ነው። ከዛ በኋላ ይህን እስከ ፌዴራል ደረጃ እንዴት ተወክለው ነው የመጡት? ታዲያ አሁን በፖለቲካል በፌዴራል መንግስት ላይ በተለያዩ ተቋማት ላይ የምናያቸው ከተለያዩ ብሔር ያሉ ሰዎች እንዴት መጡ? በጣም ካልተወከሉ ማለት በመጀመሪያ አሁን ያሉ ተወከሉ እየተባለ ያሉት በኢህአዴግ የቆዩ በዛ 27 ዓመት እዛ የነበሩ ሰዎች ናቸው። አሁን ያሉ ሰዎች እዛ ኢህአዴግ ውስጥ የነበሩ ናቸው። ኢህአዴግ ውስጥ የወጡ አሉ፣ የገቡም አሉ። ግን ኢህአዴግ ደግሞ ስልጣን የያዘው በኃይል ነው፣ በምርጫ አይደለም። ስልጣን የያዘው ኢህአዴግ መጀመሪያ ስልጣን ሲይዝ ደርግን አሸንፎ በጠመንጃ ኃይል ነው የያዘው። ከዛ በኋላ ፌክ ምርጫዎች እያደረገ ተመረጥኩ እያለ ነው የቀየው። ስለዚህ የህዝብ ወኪል ነው ማለት አንችልም። ፌዴራሊዝም እዚህ ሀገር ላይ በቲዎሪቲካል በሀሳብ ደረጃ ህገ መንግስት ላይ ተቀመጠ እንጂ ፖለቲካ ዲስኮርስ ውስጥ ገባ እንጂ በተግባር አላየ ነው። በአንጻሩ የሚመስል ነገር ማየት የጀመርነው አሁን ይመስለኛል።
ምክንያቱም አሁን ማለት ከለውጡ ማግስት ማለት ነው። ምክንያቱም በፌደራሊዝም የሚባለው እንትን ራሱ ጽንሰ ሐሳብ ራሱ ቤዚካሊ ሁለት ነገር ነው አንድ ላይ ይዞ የሚመጣው። አንድ ራስን ቢችለህ መኖርንና አንድ ሀገር ውስጥ እንደ አንድ ህዝብ እንደ አንድ የፖለቲካ ማህበረሰብ አብሮ መኖርን የተለያየ ማህበረሰብ የተለያየ ፖለቲካ ፍላጎት ያለው ማህበረሰብ ሁለቱን ኮምፕሮማይስ አድርጎ ሁለቱን አስታርቆ ለመጓዝ የተፈጠረ ስርዓት ነው። በትክክል ይሄ ሰልፍ ሩል እና ሼርድ ሩል የምንለው በጋራ ራስን ማስተዳደርና በጋራ አስተዋጽኦ አሁን አንተ ያልከው አይነት ከሁሉም ብሔር ከሁሉም ክልል ከሁሉም የማህበረሰብ ክፍል በፖለቲካም በለው በብሔርም በለው በሚገባው ልክ ተዋጽኦ ተደርጎበት በጋራ ራሳችንን የምናስተዳድርበትና ለብቻ ለብቻችን ደግሞ በራሳችን የግል ጉዳይ ላይ ደግሞ ከሌላው ጋር ወይ በራሳችን ኮንቴክስት በራሳችን ሁኔታ ውስጥ ለተላ ሁለቱ መሃል ባላንስ ለማድረግ ይመጣ የሚያገለግል ስርዓት እንደመሆኑ መጣ። ስለዚህ ወደ ነጥብ ውስጥ መጣልኝ በተወሰነ ደረጃ አሁን ማለት ይሄ ያለውን ፍሪክሽን በሁለት መንገድ ማየት እንችላለን። አሁን ያለውን ሰጣ ገባ በክልልና በፌደራል መንግስት መሃል ያለውን እና በክልሎች መሃል ያለውን እንትን በሁለት መንገድ ልናየው እንችላለን። አንደኛው አብርሃ ያስቀመጠው መንገድ ነው፣ የኃይል ሚዛን የጉልበተኝነት የማሳያ። ሌላኛው ገጽታው ደግሞ አላማው ራሱ ይሄ ነው ፌዴራሊዝም። ምክንያቱም አንዳንድ የዴቨሎፕመንት የልማት እንትኖች ምሁራኖች ምን ይላሉ፣ ልማት እንዲኖር ካስፈለገ ኤጀንትስ ኦፍ ቼንጅ ይሉታል፣ ኤጀንትስ ኦፍ ዴቨሎፕመንት ኮንፍሊክት ሊኖር ይገባል። ኮንፍሊክት ማለት ነሰሰሪሊ ኮንፍሊክት ኔጋቲቭ አይደለም። ግጭት ዝም ብለህ ወስደህ አሉታዊ ገጽታውን ብቻ ሰጥተህ እንትን የምትለው ሳይሆን ኮንፍሊክት አንዱ የሚመነጭበት እንትን ኮምፒቲሽን፣ ፉክክር ሲኖር ፉክክሩ እንግዲህ ማለት በተራ ነገሮች ሊሆን ይችላል፣ በማይገቡ ነገሮች ዋቴቨር፣ በትልልቅ ነገሮችም ሊሆን ይችላል። ትልልቅ ማለት የህልውና ጥያቄ ሊሆኑ በሚችሉ ነገሮች ዋቴ፣ ግን ዋናው ጉዳይ ኮንፍሊክት መኖሩ ሳይሆን ኮንፍሊክቱ ማኔጅ የምታደርግበት መንገድ ነው። እና ኮንፍሊክት መኖሩን ጀነራሊ ጠቅለል አድርገን አሉታዊ ገጽታ አልብሰ ነው እንትን የምንለው አይደለም። ለልማት ለእድገት ለምትለው ነገር ራሱ ለቼንጅ እንደ ትልቅ ፋክተር ስለሚያገለግል ማለት ነውና አሁን ያለውን እንትን ስታየው እንዳልኩ ፌዴራል የሚባለውን ነገር ኮንሰፕቹዋሊ ነው የምናውቀው፣ ኮንሰፕት በሀሳብ ደረጃ ነው የምናውቀው። ምናልባት ይሄ መጀመሪያ ላይ ያነሳው ጥያቄ ይሄ ኢህአዴግ ለ28 ዓመታት የመጣበት የአስተዳደር ፍልስፍና አሁን ለምናየው የነዚህ በፌዴራል ስርዓቱ ስር ያሉ የክልል መንግስታት የጎንዮሽ ኮምፒቲሽን ያልከው አንተ ለሱ የእሱ ማሳያ ሊሆን ይችላል? እኔ ኢህአዴግ ማሳያ ነው ብዬ አላስብም ፐርሰናል። ታዲያ ውድድሩን ምን አመጣው? ምን ፈጠረው? ውድድሩን ምን አመጣው? ውድድሩ ከኢትዮጵያ ፖለቲካ ስፔስ ወጥቶ አያውቅም፣ ራሳችንን ለመዋሸት ካልሆነ በስተቀር ኢት ሀዝ ቢን ዜር በፊቱም ከኢህአዴግ በፊትም በነበሩት ስርዓቶች። ለምሳሌ አሁን ኢትዮጵያ ውስጥ ያለውን የፖለቲካ ኮንቴክስት በክልል የምትለውን ይህን ክልል ማን የሰራው? ሁ ሪሊ ድሮው ዲስ ማፕ ስትል ኢህአዴግ አይደለም፣ ኢህአዴግ ዘመንም ውጤት አይደለም። አፍተሮል ኢህአዴግ በዚህ 28 ዓመት ውስጥ የሰራውም ጥናት የለም ኢትዮጵያ ብሔር ብሔረሰቦች ላይ ማለት ይቻላል፣ ቤዚክ በሆነው ደረጃ ማለት ነው። ይሄ የኢትዮጵያ የቋንቋዎች ጥናት ኢንስቲትዩት ደርግ ይሄ የምንፈጠረው ካልከኝ፣ ይሄ ኮምፒቲሽን ኢስ ሎንግ ስታንዲንግ። ኢትዮጵያን እኮ ዛሬ ኢህአዴግ የምንለውን ፓርቲ ውስጥ ያሉትም ከዛ ውጪም ያሉ ተቃዋሚ የምንላቸው ኃይሎች እኮ የተፈጠሩት በኢህአዴግ ዘመን አይደለም። እነሱ እንደውም ከዛ በፊት የሆነ ችግር ነበረ፣ የዛን ችግር መልስ እንሰጣለን ብለው ከደርግም ሙሉ ዘመን አይደለም፣ በንጉሱ ዘመን ነው በኢምፔሪያል ዘመን የተቋቋሙ ድርጅቶች ናቸው። የነዚህ ድርጅቶች በዛን ዘመን መመስረት ራሱ ምንድን ነው የሚያሳየው? ይሄ ፍሪክሽን፣ ይሄ ኮምፒቲሽን ነበረ ማለት ነው። ስለዚህ የቀጠለ ነው፣ በታሪካችን ያለ ነገር ነው። ምንድን ነው ኮምፒቲሽኑ? አሁን ኮምፒት የሚያደርጉት ቡድኖች ፓወር ላይ መጡ፣ ስልጣን ላይ መጡ። በዚህ 27 ዓመት የሆነው ይሄ ነው። እነሱ የሚዋጉት ኃይል ነበረ፣ የእሱ ኤክስቴንሽን ነው አሁን ያለው። አዎ ችግሩ ትናንትና 28 ዓመት ወደዚህ የመጣ ሳይሆን የሆነ ችግር አለ ብለው ካስት
እንትን ያደረጉት ማለት አና ይሰሩት አናሊሲስ አለ በራሳቸው መንገድ ለዛ ደግሞ እንደ መፍቴ ናቸው እነዚህ ብሔር ተኮር ፖለቲካ ፓርቲዎች የመጡት እንጂ ኮምፒቲሽኑ በፊትም ነበር የነበረም ነገር ስለሆነ ነው። እስቲ አቶ አብርሃ ሐሳብ አለ እዚህ ጉዳይ ላይ? አዎ አንድ እሺ ችግር የለም ቀጥል። ሁለት ነጥቦች ማንሳት ፈልጌ ነው። አንደኛ አቶ ዳንኤል ያነሳው አሁን በፌደራሊዝም ስርዓት በክልሎች መካከል ውድድር ይኖራል። ግን ውድድር ሁሌ ጤናማ ነው። አሁን ላይ ያለው ኮንፍሊክት ግን የፌደራሊዝም ባህሪ አይደለም። ምንድነው ይሆን ያለው? ከስልጣን ተባረሩና ፓርቲዎቹ አንደኛ ሁለት ለሁለት ነገር ነው እየተወዳደሩ ያለው፣ ለህዝብ ጥቅም ለእድገት ምናምን ሳይሆን አንደኛ ለበቀል እንደዚህ አድርጎኛል ከስልጣን እንድባረር አድርጎኛል እሱ እንደዚህ አድርጎኛል 27 አመት ሲበድለኝ ነበር የሚሉ የፓርቲዎች አዎ የፓርቲዎች ግጭት ነው። የፓርቲዎች ግጭት ወደ ህዝብ እንዲወርድ ነው እየተደረገ ያለው። ስለዚህ ጤናማ የፌደራሊዝም እንትን አይደለም። ይሄ በሽታ ነው ለኔ ብየንም ማስበው። ሁለተኛ የህዝብ ድጋፍ የሚያገኙበት መንገድ ነው አድርገው የወሰዱት። ከህዝብ ድጋፍ ለማግኘት የግድ ሌሎችን እየተሳደቡ መዋል አለባቸው። የጦርነት አዝማሚያዎች እኔ ከሌለሁ ያጠፏቸዋል ይወረዋቸዋል አይነት ማለት ነው። ትግራይ ወደ ህወሓት ወደ አማራ እንትን እጁን ይቀስራል፣ አማራ ደግሞ ወደ ትግራይ። ልክ የህዝብ የየራሳቸውን ህዝብ የህዝብ ድጋፍ ለማግኘት ማለት ነው እነሱ ከስልጣን ላለመውረድ። ምክንያቱም ግጭት ከሌለ ከስልጣን የሚወርድበት እድል አለ። ጦርነት ላይ ከሆነ ህዝቡ ግን ያው ማን ይዘን ወደሚል እንዲገቡ ማለት ነው። አቶ አብዲ እድል እዚህ ላይ ምንድነው እዚህ ጋር ሐሳብ ላይ? እሺ ቅድም ፉክክር ነው የተፈጠረው የሚለውን ነገር እኔ በዛ መልክ አይደለም ወስደው። ፉክክር ሳይሆን ፊት በተለመደው በሚዘወርበት መንገድ ነገሮችን በሚያስኬድበት መንገድ ከዛ ወጣ ብሎ ኖ ማለት ሲጀመር ቻሌንጅ ማድረግ ሲጀመር ያን የተፈጠረ ችግር ነው ያሁኑ እንጂ ውድድር አይደለም። በክልሎች ማለት የተፈጠረው ቻሌንጅ ማድረግ ሲጀመር ምንድነው ቻሌንጅ? ቻሌንጅ የሚደረገው በተቀመጠው መሰረት ፌዴራሊዝም አደረጃጀቱ ራሱን ችሎ መሄድ አለበት። እያንዳንዱ ደግሞ የየራሱን እንትን በተሰጠው ውክልና መሰረት መንቀሳቀስ አለብን የሚለው ነገር ሲመጣ ፊት ግን ይሄን ትእዛዝ ይፈጽም የነበረ ሁሉ ከዛ ሲቀየር ነገሩ ወዴት መጣ? መጓተት ተመጣ። ፉክክር የምትለው ቅድም እሱን ወንድሜ እንዳለው ጤናማ የሆነ እንትን የተሻለ ነገር ውስጥ ለማግኘት ፍትጊያ የተሻለ ሀሳብ ለማምጣት በምታደርገው እንትን ለህዝብ የተሻለ ነገርን ይሄ የኔ የተሻለ ሀሳብ ነው ብለህ አምጥተኸው ህዝብ ያንን ነገር ወስዶልህ ሲሄድ ነው ፉክክር የምትለው። ያሁን ያለው ተጨባጭ ግን ፉክክር የሚባል ነገር አይደለም። ያሁን ያለው መጓተት ነገር ነው። እኔ አልኩትን ለምን አልሰማህም? ስለዚህ እኔ ከነበርኩበት ስታይል ወጣ ያሉ ነገሮች ተፈጥሯል። ስለዚህ ያንን ስታይል ለምን አልተከተልክልኝም? እምቢ ኖ ማለት ለምን ጀመርክ? This is the point. አሁን የተፈጠረው በዚህ መልክ ነው የማየው ለማለት ፈልጌ። እሺ አሻቱ ዳኒ ነገር ልጨምር ማለት ያልኩ ያለው ትሪማት ኮምፒቲሽን ኮንፍሊክት ሲባል ይሄኛው ግጭት አሁን ጤናማ ግጭት ነው ያልኩ አይደለም። ጤናማ ግጭት ነው ያልኩ አይደለም። ግጭት በራሱ ጤናማም ይሁን ጤናማም አይሁን ዋናው ግጭቱ መኖሩ ሳይሆን ግጭቱ ማኔጅ የምታደርግበት መንገድ ነው። ለምሳሌ አሁን እኔ አሁን ያለውን መካረር እንደ አድቫንቴጅ ልናየው እንችላለን። for change ለምሳሌ personally በሱ ኮንሴፕት ነው እኔም የተረዳው። አውና እንዴት ነው ያንን ነገር መታመጣው ስትል እነዚህ ሰዎች ዴድሎክ ውስጥ እየገቡ ነው። ዴድሎክ በጥ ቅርቃር ውስጥ እየገቡ ነው። በሄራቸው ሞቢላይዝ አድርገው እስከተወሰነ ድረስ ነው መራመድ የሚችሉት። እየገቡበት ያለው ቅርቃር ህዝቡን ይዞ እንዳይሄድ እንዳልኩት ማኔጅ መደረግ አለበት። ማኔጅ መደረግ ባለበት መንገድ አጥ በፖለቲካሊ በሴኩሪቲ በሚሊተሪም ሊሆን ይችላል በፎርስ ማኔጅ ያደርጋል መንግስት በያስባለው። this is ቢነገርንም አይነገርንም this is how it works ነገሮች የሚሰሩት እንደዛ ነውና ታይዋንን ወሰድ እንችላለን። the Kuomintang party ዛሬ 70 አመት ባለፈው እንደም እንትን ሲያከብሩ ነበር ማኦ ቼርማን ማኦ ሎንግ ማርችን ማለት ነው 1949 Kuomintang አሁን ታይዋንን የሚያስተዳድረው ፓርቲ ሞናርኮች ናቸው። ቻይናን ሙሉ ነበር የሚያስተዳድረው። ሎንግ ማርች ማኦ ሲመጣ በኋላ ከሜንላንድ ቻይና ሲያስወጣቸው ታይዋን ገብተው ምንድን ያደረጉት ነገር
ፊውዳል ሆነው ኢምፔሪያል ኢምፐረር ሆነው መቀጠል እንደማይችሉ ያቁታል because the change coming in China ነሱንም ይባላቸዋልና እዛም ቢገቡ so what they did was ለታይዋን feasible የሆነ አማራጭ ነው የሆኑት ታይዋን ዲሞክራታይዝ ነው ያደረጉት free እንድትለማ ነው ያደረጉት so የታይዋን ህዝብ ከነሱ ጎን ቆሞ ለረጅም ዘመን ታይዋን እንደ ኢንዲፔንደንት ሀገር ነበር የምናቀጥ why still ኮሚንታንግ ፓርቲ ነው የሚያስተዳድረው ቅርብ ጊዜ ነው ቻይና ታይዋን ከዲፕሎማቲክ ዲፕሎማቲክ ሪሌሽንሺፕ ቆርጣ ቻይና አካለች የሚል ካላት ኢንፍሉዌንስ የተነሳ ማለት ነውና ያንን በዛ የተካረረ እንትን መምጣቱን ብቻ እንደ ኔጌቲቭ ቆጥረ ነው እንትን ማረግ የለብንም ለራሱ ማህበረሰብ የገባበት ያለው ቅርቃር ኮንፍሊክት ትራንስፎርሜሽን ማለት ይሄ ነውና ማለት እሺ የፌደራል ስርዓት ካልን ዴሞክራሲ አስተዳደር ስርዓት መከተል የግድ ነው አስፈላጊ ነው ወሳኝ ነው እሱ ነገር ዴሞክራሲ አስተዳደር ስርዓት ሲባል እያንዳንዱ የክልል መንግስት ወይም ብሔር ለሚያነሳቸው ማናቸው ብሔር ተኮር የሆነ ወይም ፌደራላዊ ስርዓቱን የሚመለከቱ ጥያቄዎች ህጉንና ያተረዋውም ሂደቱን የህግ ሂደቱን በመከተል ምላሽ መስጠት ይቻላል ዴሞክራሲ አስተዳደር ስርዓት ሲኖር ማለት ነው ነገር ግን ጥያቄዎችን በማፈን ህጉን ስርዓቱን ከመከተል ይልቅ ጥያቄዎችን በማፈን ባንባገነናይ ስርዓት የምንመለሳቸው ከሆነ የፌደራል ስርዓቱ የመበተን አደጋ ያጋልጣል ታስታውስ ከሆነ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አንድ ቃለ መጠይቅ ሲያደርጉ ቻ ሀገር ወደ መበታተን ታመራለሽ ብለው አንድ ቀን ይሰጋሉ ወይ ሚል ጥያቄ በጋዜጠኛ ተጠይቀው ነበር ኢትዮጵያዊነት ዋጋ ካጣልት በተን ትችላለሽ ወደሚል ስርዓት አሁን ይሄ የመበተን ሪቶሪክ አለ አንዳንዶቹ ትናንት የበለጠ የመበተን ስጋት ነበር የሚሉ አሉ። አይ ዛሬ ላይ እንደውም የበለጠ የመበተን ስጋት አለ ኢትዮጵያ ውስጥ ይባላል። አቶ ዳንኤል የትኛው ላይ ነህ? መበተን የሚባለው ነገር አንዳንዴ የማህበረሰባችንም ሶሻል ስትራክቸር ማህበረሰብ ውቅር ሂስቶሪካሊ የመጣበት የኖረበት የአስተዳደር ስርዓት ተጽዕኖ ያሳደረብን ይመስለኛል በዚህ ዲፈረንስ ላይ ማለት እንደ ማህበረሰብ አብዛኞቻችን ይሄ የሃይራርኪካል የሆነ ሶሳይቲ ይሄ የኢምፔሪ ንጉሳዊ ስርዓት which means ከዛም ቀጥሎ ወደ ደርግ ነው የመጣው በየስልጣን ተዋረዱ መሃል ላይ ያለው መንግስት ሰቅዞ አገሪቱን አንድ ላይ ካልያዘ አብረን መኖር ማንችል ሀገር የምትፈርስ አዚፍ መንግስት ሀገርን አቆሙ እንዳለ አድርጎ የማሰብ እና ዛሬ ላይ ነው ትናንት ነው ይሄ ሐሳብ ማለት የመጣንበትን መንገድ ዛሬን እንዴት እንትን ያደረገው እንደሆነ ነው መነግረ ማለት ዛሬን እንዴት እንረዳዋለን የሚለውን እንትን ለማለት ኦ ሂስቶሪካል የመጣንበት መንገድ የዛሬያችንን እንትን ኦረንት ስለሚያደርግ ማለት እና አንዳንዱ ማህበረሰብ ጋር ስትሄድ ደግሞ ታዩ እንደውም ዲሴንትራላይዜሽኑን ይፈልጓል ማለት ሀገርን የሚያቆሙ መንግስት አይደለም ሀገርን የሚያቆመው ህዝብ ነው ህዝብም የኔነት ስሜት ሲሰማው this is my country የሚል ስሜት ሲሰማው እዛ ውስጥ ራሱን ማየት ሲችል ለማንም ብሎ አይደለም ሀገርን የሚያቆመው ለራሱ ብሎ ነው maybe in the next assessment ኢትዮጵያ እንደውም ዛሬ የተሻለ ማለት ሂስቶሪካሊ በተለያዩ ፌዞች ውስጥ አልፈናል ማለት በጣም ይሄ በተን ምናምን የሚባለው ነገር ሞመንተሙ ከፍ ብሎ አስጊ የነበረባቸው ኮንቴክስቶች ነበሩ የሚወርድበትም ጊዜ ነበረ ላይክ አሁን የደርግን ዘመን ብትወስደው እሳቢያችን ነው ግን ይሄ በተግባር ያለ ነገር ነው አቶ ዳኔ በተግባር ያለው ነገር እንትን የሚያደርገው ባይዞ እሳቢያችን ነው አይ አንዳንድ ወገኖችማ አይ የፖለቲካ የበላይነት ለማያዝ በሚደረግ ግድድር ሁልጊዜም ኢትዮጵያ ልትፈርስ ነው እንደ ሶሪያ እንደ የመን ተሆናለች የሚሉ ማርተኛ ፖለቲከኞችም ልማዳቸው ነው የሚሉ ሐሳብ አንብብ ያለ የሆነ አመሰግናለሁ እንደም ጥሩ ምሳሌ ላምጣልኝ ይሄንን በተመለከተ ኢትዮጵያ ውስጥ የምር የመንን የመሆን የምር ሶሪያን የመሆን እድል ከነበረ የምንሆነው በዚህ ሁለት አመት ውስጥ ነበር ኢትዮጵያን መሃል ላይ ያለው መንግስት ጥንካሬ ሀገርን እንደማያቆም ከዛ ይልቅ የህዝቡ ፍላጎት ሀገርን እንደሚያቆም especially when it comes to Ethiopian context ማለት ነው ጥሩ ማሳያ ምንም አይነት ማለት ከህዝብ ሳይድ ያን ያክል ከመጣንበት ሁኔታ አንፃር ስታየው ማለት ነው
የህዝቡ ሞመንተም መንግስት ላይ ስቴት ላይ ሳይሆን መንግስት ላይ ጋቨርንመንት አገረ መንግስቱ ላይ ሳይሆን መንግስት ላይ በዛ ደረጃ ፊርስ ሆኖ መጥቶ ዘ ታይም ትንሽ ሚኒመም በጣም ከሚኒመም በታች የሆነ ነገር ሲያገኝ ግን ህዝቡ ሴትል ያደረገበትን ወይ ስታይ ምን ያክል እዚህ ሀገር ላይ መንግስት ማዕከላዊ መንግስት ጥንካሬ ሀገርን እንደማያቆም ነው ታይ ህገ ልቡ ነው ያለው ነው ማህበረሰባችን ማህበረሰቡ በራሱ የገነባ ነው ሴት አለ እሱ ነው የሚያቆይን ነው ደን እንደው መንግስት እዚህ ሀገር ላይ ፎር ዛት ማተር እኔ በሬሳቤ በኢትዮጵያ ታሪክ ውስጥ የነበሩን መንግስታት እስከዛሬ ድረስ ሜቢ የፈለከው 100 አመትም ጥራ 100 አመትም ይጥራ ማንንም ሰው ይምጣ እስከዛሬ ድረስ የነበሩን መንግስታት ማህበረሰቡ እንደ ህዝብ አብሮ የመኖር የህዝብ ታሪክን የህዝብ እሴትን እንደ ህዝብ አብሮ የመኖር ቶይ ስቴቱን ፖለቲክሱን ማለት always ሲሸረሽረው ለራሱ ጥቅም ሲል ኤሊቱ ሲሸረሽረው ሲሸ ስላሴንም ብታዩ ድርግ ጊዜም የነበረን ያዲግም ሲመጣ ያደረጉት ነገር ምንድነው የማህበረሰቡን የራሱን ቫሉ እየሸረሸሩ ለፖለቲካል ጥቅም ያዋሉ በዛ ይጥቅም እንደው ማህበረሰቡ ሶ ምንድነው ኤ ዲሴንትራላይዜሽኑ እንደኔ ሳቤ ዲሴንትራላይዜሽኑ ሀገርን ማፍረስ ሳይሆን እንደው ሀገርን ያቆያል ባይ ነኝ እሺ አቶ አብርሃ እዚ ላይ አሁን ያለው የፌደራል መንግስት ዴሞክራሲያ ባህሪ እንዲላበስ ግድ ያለውም እስከዛሬ ለሚነሱ ማናቸውም ፌደራላዊ ለሆኑ ጥያቄዎች በህብረተሰቡ ለሚነሱ ባና በርካታ ጥያቄዎች አሉ በህዝባችን የሚነሱ ክልል የመሆን ሊሆን ይችላል የወሰን ጥያቄዎች ሊሆን ይችላል የራስ ባህል ቋንቋ ወግ ለማስከበር የሚነሱ ጥያቄዎች ሊሆን ይችላሉና እንዲላ ዴሞክራሲያ ባህሪ እንዲላበስ ግድ ያለው ያለፈውን አካሄድ ላለመድገም ነው ምክንያቱም አንዱ ክልል በሌላው ላይ ጦር የሚሰብቅበት ምንም አይነት ምክንያት የለም እያንዳንዱ የሚነሳ ጥያቄ የሰው ህይወት የሚያልፍበት ምንም ምክንያት የለም ህገ መንግስታዊ በሆነው መንገድ አሁን ባለው ህገ መንግስት እንኳን ምላሽ መስጠት ይቻላል ዲው ፕሮሰስ ኦፍ ሎው የህግ ያተረጓጎም ዘያችንን ማሰልጠና የሚጎለን የዴሞክራሲያ ባህል ልምምድ ብቻ ነው የሚል ሐሳብ አለ አንተ የትኛው ላይ ነህ እሱን ትደግፈዋል በመጀመሪያ አንድ የትላንትና የዛሬ ማወዳደር ብዙ ጊዜ ይከብደኛል ምክንያቱም ዛሬ የ27 አመት ጉዞ ውጤት ነው ዛሬ ጥሩ ላይ ካለን ያው የ27 አመት ጉዞ ነው መጥፎ ላይ ካለን ደግሞ የዛው ውጤቱ ነው ሲሄድ እዚህ ደረሰ መሰረታዊው ነገር ደግሞ ከዚህ በፊት የፓርቲ አገዛዝ ነው የነበረው ቢያለው የፓርቲ አገዛዝ ከአቶ ዳንኤል ጋር ስማማለው የፓርቲ ማለት የደህንነት መዋቅሩ ሚሊተሪ ሁሉ ተቆጣጥሮ የሃይማኖት ተቋሙም ሳይቀር ተቆጣጥሮ ሲገዛ የነበረ ነው አሁን የመንግስት መዋቅር አልነበር ማልተዘረጋም ነበር ሀገር እንደ ሀገር የሚያቆየው መንግስታዊ መዋቅር ነው መንግስታዊ ተቋም ነው አንድ ህዝብ ፍትህ አገኛለሁ በሀገሬ ኮርቼ ኖራለሁ ብሎ ማለት አለበት በፖሊስ ተስፋ ከሌለው ፍርድ ቤት አለልኝ ማለት መቻል አለበት ፍርድ ቤት ከሌለ ሌላ የደህንነት መዋቅር ወይም ሚሊተሪ ወይም የሆነ አለልኝ ማለት መቻል አለበት እና ሀገር የሚያቆየው የተቋም መተማመን መቻል አለበት ማለት መንግስታዊ ተቋም ነው አሁን ፍትህን ሲሻ ፍትህ እንደሚያገኝ እርግጠኛ ማመን መቻል አለበት ከዚህ በፊት ፓርቲው ሲገዛ ቆይቶ ፓርቲው ሲዳከም መንግስቱም ተዳከመም የመንግስት መዋቅር አሁን ያጋጠሙ ያሉ ችግሮች እኔ ማምነው ኢህአደግ መንግስት አሁን ያለው ኢህአደግ ዲሞክራሲያዊ ለመሆን አይደለም በየክልሉ ችግር እየተፈጠረ ዝም ያለው በየነማሶ መንግስታዊ መዋቅር ስለሌለው እየተቸገረ ነው ያለው በየነማሶ ምክንያቱም ዲሞክራሲ አይደለም ሰው እየተፈናቀለ እኮ ለዲሞክራሲ ብለ ሰው ይሞት ይፈናቀል አትልም እኮ ስለዚህ መንግስት ስላልነበረው ኤክስፔክት ማናደርግም ባጭር ጊዜ መንግስታዊ መዋቅር ባልተገነባበት 27 አመት ሙሉ አሁን ሁሉም ነገር በአንዴ ያልቃል ብሎ ማለት ይከብዳል ነገር ግን አሁን ኢትዮጵያ ትቆያለች ወይስ ትፈርሳለች አሁን በነበረው ይሻላል ወይስ አሁን ስትል እንደ ሁኔታው ነው አሁን ያለው አመራር እንደ ሽግግር አይነት ወስደን ሁኔታውን ማኔጅ ማድረግ ከቻለ በጣም ቆንጆ እድል አለ political stability ማምጣት ከቻለ መንግስታዊ መዋቅር ዘርግቶ ሁሉንም ክልሎች ሁሉንም ህዝቦች ተስፋ እንዲኖራቸው መንግስት አለ መንግስት ደህንነታችን ይጠብቅልናል ብሎ ወደ ማመን ከገባ ጥሩ እድል አለ ዲሞክራሲያዊ የሚተገበርበት ወደ ዲሞክራሲ ወደ አንድነት ምን ሄድበት አለ ማኔጅ ማድረግ ተቸግሮ ክልሎች እንደፈለጉ በራሳቸው የፈነጠዙ ጦርነት ያወጁ ህዝብ እየተሳደቡ ያፈናቀሉ የሚሄድ ከሆነ ግን ኢትዮጵያ በጣም የወደድናትም ራሱ መንግስት እንት ሊያደርግ ይችላል ዜጎች
በመንግስት ተስፋ ሲያጡ ራሳቸው ጦር መሳሪያ ወደ መግዛት እየገቡ ያሉ ማለት ነው። ስለዚህ ማኔጅመንት ላይ ወሳኝ ነው። ኢትዮጵያውያን ሁሉም ኢትዮጵያዊ በኢትዮጵያዊነቱ በሀገር አስፈላጊነቱ ምንም እንትን አይደራደርም። ነገር ግን የማኔጅመንት ጉዳይ ወሳኝ ነው። ማንኛውም የህዝብ ጥያቄ በማንከባለልና በማሸት ለፖለቲካ ታርጌት ብቻ መጠቀም ሳይሆን ከመብት አንጻር ታይቶ ምላሽ ሊያገኙ ይገባል። ያ ከሆነ መገለልን ገባ እኔ ኮንሲደር አልተደረኩም እኔ አልተደመጥኩም የሚለው ነገር ቅሬታ አዝሎ ቅድም ያልከው አይነት ስሜትን የኔነት ስሜት የመበተንን ስሜት አሁን የሚያመጣው እንዲህ አይነት ነገር ወደ ጥፋት ለመሄድ የሚያደርገውን ነገር እንዲያቆም የኔነት ስሜት ይሄ መንግስት የኔ ነው ይሄ ሀገር የኔ ነው የሚለውን እንዲፈጥር በህገ መንግስቱ ላይ ተቀምጧል የተባሉት መተግበሩ ምንም ጊዜ ሳይፈጅ ከተደረገ አብዲ እሱን ጥያቄ እንደውም ጠይቅ ነበር ጥሩ አነሱልኝ ሲንከባለል እየተንከባለለ በፖለቲካ እየተቀቡ ነው ብለዋልና ምናልባት የዲሞክራሲያዊ ባህል ስርዓት ስንገነባ ህግና ስርዓትን ተከትለው የሚሄዱ ነገሮች ብዙ ጊዜ አዳጋች ይሆናል ሂደታቸው። አሁን ለምሳሌ የፌደራል ስርዓቱን የሚመለከቱ ይሄንን ጥያቄ አይጀላል ላንሳው የተለያዩ በርካታ ጥያቄዎች አሉ። ከባለፈው ይልቅ አሁን የተሻለ ዴሞክራሲያዊ ስርዓት እየተፈጠረው ብለውም ስለሚታሰቡ ነው እስከዛሬ ተዳፍነው የቆዩ የመብት ጥያቄዎች የማንነት ጥያቄዎች የወሰን የክልል አደረጃጀቶች እየተነሱ ያሉትና ጥያቄው ለመፍታት በህግ ሂደት ሲገናዘብ በርካታ ሂደቶችን የሚያልፍ ነው። አሁን የብሬክሲትን ፕሮሰስ ማየት ይቻላል ምን ያህል ጉንጭ አልፋ ክርክር እንደሚደረግበት የህግ የትርጉም በርካታ ትርጉም ሂደቶችን ያልፋሉ። ዛሬውን መብትን ጠይቆ ህገ መንግስታዊ መብቶች ናቸው እነዚህ የተለያዩ ጥያቄዎች የሚነሱት ፌደራል ስርዓቱ የሚመለከቱ እነሱን ዛሬውን ልባት መስጠት ይቻላል። እንግዲህ እንዴት ነው መሰለ ሂደት ጊዜ አይፈልግም ከጊዜም ጋራ ቶሎ ይፈልጋሉ ስለ ተሲንከባለሉ የመጡ ማለት ምን ማለት ነው ጥያቄው ቆይቷል ማለት ነው። መንከባለ ለውጥ ይያልን ነው ኳቶ አብዲ ከለውጥ በኋላ ያለው ፌደራሊዝም ላይ ነው ገባኝ። ይሄ እኮ ለውጥ እኮ የተቋረጠ ነገር እኮ የለው ሂደት ላይ ነው ሂደት ላይ ነው ያለው በትክክል ሚስ ቫዮሌሽን አለ የሆነ ችግሮች አሉ እንጂ ግን እንደ ስታርት ፖይንት ብናየው አዎ እንደዛ አሁን ብናየው ፖይንት እንደው እናስብ ችግር የለም ለውጥ እኮ መጥቷል ዞሮ ዞሮ ለምሳሌ ምን አለ መሰለ በህገ መንግስት መሰረት ከ80 በላይ ብሔረሰቦች አሉ ይባላል። ጥሩ ግን ተረጋግጦላቸው በፌደሬሽን ምክር ቤት ውክልና አግኝተው የገቡ 76 ናቸው። አዎ ስለ አራቱ ለምን አናስብ ዜጋ አይደለም? ለምንድን ነው መመለስ የማይፈልገው? ለምንድን ነው ማንከባለል የሚያስፈልገው? ለምንድን ነው ማሸት የሚያስፈልገው? አሁን ለምሳሌ ብናነሳቸው ግልጽ የሆኑ ጥያቄዎች አሉ። አሁን ወደ ወለኔ ብንመጣ የወለኔ ህዝብ ጥያቄ ከዛሬ 19 ዓመት በፊት ሲጠየቅ የነበረ ነው ሲንከባለል የመጣ ነው። ግን ሲቀርብልህ ክልሉ እኔ ሰርቻለሁ ጨርሻለሁ አጥንቻለሁ ይልህና ፌደሬሽን ምክር ቤት ሲጠይቀው በሚቀጥለው ዓመት እሰጣለሁ ይላል እያንከባለለ ያ ጥያቄ ካልተመለሰለት ያ አካል ምን አይነት ነገር ነው እንትን የሚለው ቅድም ያልከው ነገር የመበተን የምትለውን ነገር የሚያመጣው ያን የመመኘት ነገር የሚያመጣው እኮ ይሄንን ካላገኘውኝና እኔ ኮንሲደር ካልተደረኩኝ እቺን አገር እንደ አገር ያለ ማይሰል ወደ ጥፋት የሚሄድ ነገሮች ሊመጡ ይችላሉ። ስለዚህ እነኚህ ነገሮች በማያዳግም መልኩ አሁን የተደረገው የሪፎርሙ አካል ያረገው ነገር አለ። የወሰንና የማንነት የሚመልስ ኮሚሽን አቋቁሟል። ለምን ገለልተኛ ሆነ መረጃ የሚያቀርብ አጥንቶ የውሳኔ ሐሳብ የሚያቀርብ ለምንድን ነው ሁልጊዜ ጥያቄ እየተነሳ የግጭት መንስኤ እንዳይሆን ምላሽ ለአንዴና ለመጨረሻ ለሚመለከተው ክፍል ፌደሬሽን ምክር ቤት የተዋቀረው ለዚህ አይነት ስራ ሊሰራ ስለሆነ ስራውን በአግባቡ መወጣት ካልቻለ ፌደሬሽን ምክር ቤትም ጀምሮ እኮ አደረጃጀቶች ተስተካክለዋል እኮ አዎ ያንን ነገር መፈጸም ከቻልን ገባ ሁሉም እቺ ሀገር የኔ ነች የሚለውን ስሜት እንዲያመጣ መፍጠር መቻል አለበት። ማንነቱ ላይ እንትን ካልክለት ሁልጊዜ የግጭት መንስኤ የሆነ ለፖለቲከኞች የራሳቸው እንደፈለጉ ማሽከርከር የሚችሉበት ግብአት መሆን የለበትም። አቶ ዳንኤል እዚህ ጋር አንተ የህግ ባለሙያም ስለሆን አንድ ነጥብ ላንሳለ። በተለይ እነዚህ አሁን የማንነት ጥያቄዎች ላይ በህግ አግባብ ሲታዩ አሁን የወላይታ ህዝብ ጥያቄ አፋርን ጋምቤላን ይመለከታል። በፌደራል ስርዓቱ ላይ የወላይታ ህዝብ ጥያቄ ስትመለስ ሌላውን ክልል ስለሚመለከት ህጉን ማጤንና ፕሮሰሱን የተከተለ መሆኑን ማረጋገጥ ያስፈልጋል። ይሄ ጊዜ ሂደት የሚፈልግ ነው። እየቀረቡበት ያሉት ጥያቄዎች ግን መንግስት ላይ ፕሬሸር ግፊት ለመፍጠር የሚያስችል አይነት ሁኔታ በፖለቲካል ሞብ በማስነሳት አይነት ሁኔታ እሱ ተገቢ ነው ትላለህ? ኦፍ ኮርስ ተገቢ አይደለም። ገውጥም ወርዳው ማለት ወንጀልም ፎር ዲፍረንት ሪዝን አንጠይቃቸው እንጂ ወንጀልም ዳይሜንሽን አላቸው። ነገር ግን ምን አለ አንድ ሁሌ መዝመርን በዚህ ግን ህገ መንግስታዊ መብታቸው ነው የጠየቁት። መጠየቅ አይደለም መብት አለ ማለት መብትን ኤክሰርሳይዝ የምታደርግበት ፕሮሲጀር መጠበቅ አለበት። ፕሮሲጀርን ካልጠበቅ መብት መኖሩ ብቻ ባለመብት መሆን ብቻ
ማንኛውንም ነገር እንጀስቲፋይ አረጋግጡ በህግ አግባብ ስታው በፕሮሲጀራሊ ሲስተም ነው። ነገር ግን ምንድነው መሰለ ሁሌ አንድ በጣም ብዙ ጊዜ የሚዘረጋ ፓርት ብዬ ማስበው ህግ የሚሰራበት ኮንቴክስት አለ። ህግ ባይዞ ይዝ በጣም ሶፍት ነው። ወታደር የለውም ህግ። ፖሊስ የለውም ህግ። ላይክ ይሄን ስለ ከነዚህ መዋቅሮች ከህግ ውጪ ናቸው ያልከው አይደለም። ህግን የሚያስፈጽመው አካል ስፔሻሊ ፓርቲኩላርሊ በጣም ኢንትረስትድ የሆነ አካል እንደነ ፍርድ ቤት ያሉት ሲሪየስሊ ህግን እንትን የሚያደርጉ ተቋማት ፓወራቸው ሶፍት ነው። ሶ የፓወር የነሱ ጉልበት ምንጭ ምንድነው? ማህበረሰቡ ውስጥ ያለው ፐርሰፕሽን እና ሀገሪቱ ውስጥ ያለው የመንግስት ስትራክቸራል እንትኑ ነው። ኢንስቲትዩሽናል ስትሬንግዙ ነው የነሱ የጥንካሬ ምንጭ። which means አንድ ፍርድ ቤት ለፖሊስ የገሌ ገሌ የሚባል ወንጀለኛ ታስሮ ይቅረብ ብሎ ትዕዛዝ ሰጥቶ ኢንስቲትዩሽናል ስትሬንግዙ ፖሊሱን ያንን ነገር ባይፈጽም የሚያስጠይቅበት ሁኔታ ካለለ ህግ ትርጉም የለውም ማለት ነው። ህጉ ቢኖርም ባይኖርም ትርጉም የለውም። ይሄ የመንግስት ዳይሜንሽን ነው። ህዝብ ጋም ስትመጣ እንደዛው ነው። ያ ህግ it is in the interest of the majority መሆን አለበት ያንን ኮንቴክስት ማህበረሰብ ውስጥ ለማምጣት። ስለዚህ ወደ ፌደራል ስርዓቱ አመጣልኛ አቶ ዳንኤል። አዎ ወደ ሪፕሬዘንቴሽኑ ማመጣልሃሉ። እናድን ህገ መንግስቱን እንታደገው የሚል እንቅስቃሴዎችም ስላሉ ከሱ ጋር ያያይዘ አሁን ፍሬም ባረግበት ምክንያት ህግ ሰፊ ማዕቀፍ ስለሆነ እኔ ብዙም ግድ የለኝም። ህገ መንግስቱን እናድን ፌደራል ስርዓቱን እናድን ብዙም ጉዳዩ እዛ ጋር አይደለም። እነዚህ ቅርጾች ናቸው ጉዳዩ። ኢትዮጵያ ውስጥ ያለው መሰረታዊው ችግር እንዳልኩ ቤዚክ ኳስቸን ኢትዮጵያን ስቴት እንዴት እንስራት ነው። እዛ ላይ ከተግባባን ቅርጹ ላይ እንግባባለን። አዎ ምክንያቱም ፊድ አይዲ ያንን ቅርጹን ፊደም ጂኦግራፊክ በጂኦግራፊ ፌደራሊዝም እና የብሔር ፌደራሊዝም መሃል እንትን ይቀርብልሃል። ቁጭ ብለህ ትከራከራለህ አድቫንቴጁ እና ዲስአድቫንቴጁ ላይ። አድቫንቴጁ እና ዲስአድቫንቴጁ አይደለም ማተር የሚያደርገው፣ እኛ ምን አይነት ስቴት ነው የምንፈልገው፣ ኢትዮጵያ ምን አይነት ነው መምሰል ያለባት የሚለውን በግልጽ ካስቀመጥናት ለዛ ለምንፈልጋት ኢትዮጵያ ተገቢው እንትን ጂኦግራፊ ፌደራሊዝም ብሔር ተኮር ኖ ዩኒታሪ ልንል እንችላለን። ህገ መንግስታዊ ሆነ አወቃቀሩም ጋር ችግር አለ። ወደ ህገ መንግስቱ ይወስዷቸዋል። ህገ መንግስቱ መጀመሪያ መሻሻል አለበት። ይሄ የፌደራሊዝም መዋቅር የተሰራው ህገ መንግስቱ ኋላ ነው የጸደቀው። ፌደራል መዋቅሩ መጀመሪያ ተሰርቶ የተቀመጠ ነገር ነው። ሁለቱ መገናዘብ ስላልተቻለ ለበርካታ ጥያቄዎች የቁርሾ ምንጭ ሆኗል እና በርካታ ፖለቲካል ጥያቄዎችም በዛ ማዕቀፍ እየተነሱ አሁን ለምናየው የፌደራል ስርዓት መናጋት፣ የሰው ህይወት መጥፋት፣ በዚህም ለሚነሱ ግጭቶች መንስኤ ሆኗል የሚሉ አሉ። ነገር ግን አሁን ያለው ማመራር እንደሚለው አሁን ባለው ህገ መንግስት እንኳን ማሻሻል እንኳን ሳያስፈልግ የህግ አተረጓጎም ልኬቱን በማሻሻል ለሚነሱ ማናቸውም ጥያቄዎች ኢንዲፔንደንት እና ገለልተኛ የሆነ አካል በማቋቋም እና ትክክለኛ የዴሞክራሲ ስርዓተ መንግስት መፍጠር የቻለ ስርዓት ከገነባን ምላሽ መስጠት ይቻላል የሚል ሀሳብ አለ። አንተ የትኛው ላይ ነህ? እኔ ክልሉ የተዋቀረው ከህገ መንግስቱ ከመጽደቁ በፊት ነው ስለሆነ ነው ብዬ አይደለም፣ በዛ አላምንም። ምክንያቱም ከዛ በፊት ቢጸድቅም ህገ መንግስቱ ከተቀበለው ያው ጸድቋል ማለት ነው። ነገር ግን የኔ ጥያቄ ህገ መንግስቱ ጥሩም ይሁን መጥፎም ይሁን በፌደራል ስርዓት በፌደራሊዝም ስርዓት ህገ መንግስቱ ኮስቲሽን የሚደረግ መሆን የለበትም፣ የምትስማማበት መሆን አለበት። ምክንያቱም ህገ መንግስት በጣም ወሳኝ ነው። አንድ በፌደራሊዝምና በዩኒተሪ በአህዳዊ ስርዓት ያለው ልዩነት የህገ መንግስት ጉዳይ ነው። ስለዚህ ህገ መንግስት መጀመሪያ ተቃዋሚም ይሁን ሌላም ይሁን በህገ መንግስት ጥያቄ ሊኖረው አይገባም። ጥያቄ ካለ ህገ መንግስቱ ችግር አለበት የሚል አካል ካለ በቃ ፈረሰ ማለት ተበላሸ ማለት ነው ፌደራሊዝም። ስለዚህ የቃል ኪዳን ስምምነቱን የሚጥስ የሆነ አካሄድ ነው የሚሆነው። አዎ ስለዚህ እንትን ስምምነቱ የህገ መንግስቱ ሰው ተቃዋሚም ይሁን ሌላም ይሁን ጥያቄ ማንሳት ያለበት ህገ መንግስቱን ተንተርሶ እንጂ ህገ መንግስቱ የተቃወሙ መሆን የለበትም። ከሆነ የሚቃወሙ አካል ካለ የሆነ ችግር አለ መወያየት ነው ያለበት። ስለዚህ በህገ መንግስቱ ስምምነት ከሌለ በጣም መሰረታዊ ችግር ነው፣ ጥሩም ይሁን አይሁን በፌደራሊዝም ስርዓት ማለት ነው። አሁን የሚነሱ ጥያቄዎች አሉ፣ በጣም ብዙ ጥያቄዎች አሉ የሚነሱ። ቅድም እንደተባለው አሁን
27 ዓመት ሲንከባለሉ ቆይተው አሁን በሙሉ ይፈታሉ ወይ? አይቻልም፣ ከባድ ነው። ጊዜ ያስፈልጋቸዋል። ነገር ግን 27 ዓመት ሙሉ ሲንከባለሉ ለምንድን ነው የቆዩ ስትባል አይመለሱልም። አሁን አጋጣሚው ተጠቅመ ፕሬሸራይዝ ካላደረክ በኋላ ጊዜ ንስጠው ብለህ ስልጣኑ ካደላደለ በኋላ ይመታኛል ብለህ ነው የምታስበው። ለምሳሌ የሲዳማ ህዝብ ጥያቄ ከተጠየቀ 25 ዓመት ምናምን ዓመት ነው። በህወሓት ጊዜ ተጠይቆ 97 ጥያቄ አቅርቦ ነበረ እና ምንድነው የተባሉት? እንመልስላቸዋለን ተባለ። 97 እንትን ይያለ ብጥብጥ ይያለ። ከዛ በኋላ ኢህአዴግ ስልጣን ካደላደለ በኋላ አርፋችሁ ተቀመጡ ነው የተባሉት። አሁን ስለዚህ አጋጣሚው ነው የሚፈልጉት። ገብቷል? እነሱም ችግር የለባቸው። ምክንያቱም ህገወጥም ይሁን ሌላም ይሁን ሲጠይቁ ሌላ ጊዜ አይመለስልንም በሚል ነው አጋጣሚው ተጠቅሞ እንትን የሚያደርጉት። ፕላስ በኢህአዴግ በ27 ዓመት ኢህአዴግ አገዛዝ ብዙ ጊዜ ህገ መንግስቱ ተጠቅመህ ጥያቄ ስትጠይቅ ትመታለህ። ለዚህ ነው በጣም ብዙ ጊዜ በኦሮሚያ ዙሪያም በአማራ ክልልም በሌላ አካባቢም ተቃውሞ ሄዶ አመጽ ወደ አመጽ ተቀይሮ ኢህአዴግ እንዲለወጥ የተገደደው። ስለዚህ ኢህአዴግ የሚሰማው ቋንቋ የአመጽ ነው በሚል በቃ ህዝቡ ወደዛ ነው የወሰደው። ካላመጽ ህገወጥ ነገር ካልሰራ አይሰማህም የሚል ስለዚህ ኢህአዴግ ቋንቋ የሚሰማው ቋንቋ አመጽ ነው እንጂ ህጋዊ አይደለም ወደሚል ይሄዳሉ። ስለዚህ እነዚህ የተለያዩ ጥያቄ ያላቸው ሰዎች አጋጣሚው ተጠቅሞ ቢጠይቁ አይገርምም። ነገር ግን ችግር ይፈጥራሉ። አዎ ህገ መንግስቱና የፌዴራል መዋቅሩ ሳ ያነሳሁት ለሀያ ይዤ አቶ አብርሃ የፌዴራል መዋቅሩ አለ። ብዙ ጊዜ እንደውም ችግሩ የፌዴራል ስርዓታችን ምንጩ የፌዴራል መዋቅሩ ነው ይላሉ። አሁን ወጥነት የለውም። አሁን ይሄ ቅድም ያነሳኋቸው አራቱ መስፈርቶች በማንነት፣ በቋንቋ፣ በብሔር፣ በፈቃደኝነት የሚሉት መስፈርቶች ደቡብ ላይ ላይሰራ ይችላል፣ ለምሳሌ አማራ ላይ ሊሰራ ይችላል። ሁሉም ብሔሮች ላይ ወጥነት ስለሌላቸው የቆዩ እያንዳንዱ የማንነት ጥያቄ አግራቤት እንዲያረጉ እንደገና እንዲነሱ እያረገ ነው የሚሉም አሉ። አቶ አብዲ ትጨምርበታለህ? እኔ ትንሽ የኔ አስተያየት እዚህ ላይ ለየት ይላል። አንደኛ ፌዴራሊዝም ይሁን ሌላ በዩኒተሪ ማወቃቀር እንትን ስታደርግ ወጥ ለማድረግ ይከብዳል። በጣም የተለያየ እንትን ስለሆነ በጣም ወጥነት ሊጎድለው ይችላል። ግን ወጥነት ስለሌለው አይደለም ችግር እየተፈጠረ ያለው ብዬ ነው የማምነው። ችግር እየተፈጠረ ያለው አንደኛ ጭቆና አለ። ጭቆና ነው መነሻው። ለምሳሌ የማንነት ጥያቄ የሚነሳው ሰው በማንነቱ ምክንያት ሲጠቀም ወይ ሲጎዳ ሲጠቃ ነው ጥያቄ የሚያነሳው እንጂ ሰው በሁሉም ዘርፍ በእኩልነት የሚስተናገድ ከሆነ በትክክል ማለት ነው የመንግስት መዋቅር ተገንብቶ ሁሉም ሰው ብሔሩ ምናምን ሳታስታውስ በሙያው በብቃቱ በምኑ አይተህ የምታገለግለው ከሆነ ማንነቱ አያስታውስም። በማንነት የተጠቃውም አይልም። ጨቋኙ ማነው ተጨቋኙ ማነው የሚለው እንኳን ዲፋይን ባልተደረገበት መልኩ ሳይንሳዊ በሆኑ በረቀቁ ለትርጉም አሻሚ በሆኑ ሂደቶች ጥያቄዎቹ ውስብስብ ሆነው ይነሳሉ። ያኔ ይሄ ገለልተኛ የህገ መንግስት አጣሪ ጉባኤ ላይ የሚሰራው ይሄ ገለልተኛ ኮሚሽን እንኳን የተዋቀረው በእነዚህ በማንነት ጉዳዮች የሚነሱ ጥያቄዎች ምን ያህል የረቀቁና ወደ ሳይንሳዊ ይሄ ዴሞግራፊ የሶሲዮሎጂ ዴሞግራፊን ማጥናት የሚፈልጉ ሳይንሳዊ ትንታኔ የሚጠይቁ እስከ መሆን ደርሰዋል እኮ ረቀዋል እኮ አቶ አብርሃ። አዎ ረቀዋል። ይሄን ያህል ኢትዮጵያ ውስጥ አሁን ያን ያህል ጭቆና ብሎ ስለተናገርክ ነው አንተ ስለ ጭቆና ስላለ ነው ስላልክ ብዬ ነው። ትክክል ነው። አሁን ምን መሰለህ፣ ጭቆና ስላለ ነው የማንነት ጥያቄዎች የሚነሱ። ሲጨቆኑ ሰዎች እኛ ወደ ስልጣን ካልወጣን ወይም ራሳችንን አምፀን ይሁን በሌላ ምክንያትም ራሳችን የምንገልጽበት ራሳችን ትክክለኛ ቦታ ላይ የምናስቀምጥበት እድል ካላገኘን ተመልሰው ይጨቁኑናል ብሎ ስለሚያስቡ ነው። ስለዚህ ፖለቲሳይዝ ይሆናል። አዎ ፖለቲሳይዝ ይሆናል። ስልጣን ስትይዝ ህዝብ የምታገለግልበት ሳይሆን ጥቅም የምታገኝበት ምናምን። ስለዚህ ስልጣን ካልወጣን እንጨቁናለን ብለው ካሰቡ እንደዛ ነው የሚያደርጉ። አቶ አብዲ እሺ፣ አሁን ምንድን ነው ትልቁ ነገር መውሰድ ያለብን? ህገ መንግስቱ ምንም ይሁን የሚሻሻል የሚኖረው አይኑረው ለጊዜው እየተዳደርንበት እስካለን ድረስ ለአንዱ ቤዛ ለአንዱ አዛ መሆን የለበትም። ሁሉንም እኩል ማስተናገድ አለበት። እዚህ ሀገር ላይ የምታየው ተጨባጭ ሁኔታ እንደዚህ አይነት ነገሮች አሉ። ጫና ፈጥሮ ቅድም አብርሃም እንዳለው ረብሻ ፈጥረ የሆነ ነገር ውድመት ስታደርስ ትደመጣል። ሰላማዊ ትግል አድርገ በምትሄድበት ሰዓት ግን ህጉን ተከትዬ በሰላማዊ ትግል ነው ጥያቄን የማቀርበው ብለህ ስትል አይሆንም። ህገ መንግስቱ ላይ የሰፈሩ አንድ ቋንቋ ያለው የመግባቢያ ቋንቋ የራሱ ባህል ያለው ታሪክ ያለውና ኩታ ገጠም የሆነ የሚኖርን
አንድ ማህበረሰብ ህገ መንግስቱ ምን ይሰጣል? ራሱን በራሱ ማስተዳደር በሁሉም የመንግስቱ ክልልና እንዲኖረው ይላል። ቁጭ ብሏል። ይሄንን ብጥር ያለና ጽድት ያለ ነገር የሚጠይቅን ማህበረሰብ ሌላው የሱ መውጣት የሱ ይሄንን ማግኘት ሌላውን ይጎዳዋል በለካል ፖለቲካይዝ አይደርከው ማለት ነው። ወገንተኝነት መጣ ማለት ነው። በስልጣን ባለ ህርከን ላይ ተጠቅመ ይሄንን አካል ምጥር ወለኔ ላይ ደረሰው። ይሄን አምስት ሰው ሞቷል። ማንነት ስለጠየቀ አምስት ሰው መሞት የለበትም፣ መሰደድ የለበትም፣ መታሰር የለበትም። እነኚህ ተጨባጮች ናቸው የመጡት። ቅድም እሱ እንዳለው ያ ነገሩን ሲያጣ ነው የግድ ባፍ መፍቻ ቋንቋ ይልማር። ዩኔስኮ እኮ ህግ ነው ባፍ መፍቻ ቋንቋ እንዲማር እስከ አራተኛ ክፍል ሊፈቅድለት ሲገባ ቋንቋ አለው የለውም ነው ሳይንሳዊ ቅድም ያልከው ጥናት ማድረግ በጊዜው የተነሳ ነው ወይስ ተጨባጭ ሁኔታ አለ? በባለሙያ ተጠንቶ የተቀመጠ ነገር ምላሽ አላገኘም እስካሁን። ስለዚህ የወለኔ ጉዳይ እንደዚህ አይነት ነገር ሌሎችም ጋር ያለ ኬስ ስላለ ይሄ ነውና ቅድም ያልኩት ለአንዱ ቤዛ ለሌላው አዛ መሆን የለበትም ስል ህገ መንግስቱ ምንም ይሁን ምንም የሚሻሻል የሚኖረው የሚቀየር የሚኖረው ባለበት ደረጃ ላይ ሁሉ እኩል ሊያ የሚገባበት መቀመጥ አለበት። አሁን ጊዜው አመቼ ተብሎ በየመንደሩም ተጠራርተው ሰልፍ መውጣት የተለመደ ሆኗል። አሁን የዲሞክራሲያዊ ስርዓት ልምምድ የምንለው የዲሞክራሲ ተቋማት አሉ። አሁን ለምሳሌ ሚዲያው ክፍት ነው ተብሏል። መቼም ክፍት አይደለም የሚል አስተሳሰብ ሸብቦ እስካልያዘን ድረስ ወደ መድረክ መጥተው ሀሳባቸውን በተደራጀና በተጤነ መንገድ ተወካዮቻቸው ልከው በዲሞክራሲያዊ መንገድ ፍጭት ማድረግ ሲቻል እያንዳንዱ ወደ ሞብ የሚቀየር ከሆነ ይሄ የዲሞክራሲ ስርዓት አካሄድ አይደለም። መጀመሪያ ዲሞክራሲ ዲማንድ ለማድረግ ዲሞክራሲያዊ የሆነ አካሄድ ያስፈልጋል ቅድሚያ። ስለዚህ ከእሷ አንጻር ህብረተሰቡ የሚኮንነው ነገር የለም ወይ? አዎ፣ እሱ ጋር ያለው ነገር አካሄዱ ቅድም እኮ አብርሃም ያነሳልህ እነኛ ነገሮች በአግባቡ ትሪት ባለመደረጋቸው ወደዛ ጫፍ እንዲሄዱ የማድረግ እዚህ ጋር ነገሮችን ሃንድል የማድረግ ያው ዘዴ መንግስት ጋር ያለው ክፍተት ነው ነው እነኛን ያመጣቸው። ስለዚህ በወቅቱ አንተ ለጉዳዩ ምላሽ ማሰጥ ከሆነ እየተንከባለለ የሚቆይ ከሆነ ወዳልሆነ አቅጣጫ እንዲሄድ የሚያደርገው እራሱ ጉዳዩን መፍታት የሚገባው አካል ነው። ከዚህ በፊት የወለኔን ኬዝ ብታይ ክልል ላይ እንትን ብሎ ፌዴሬሽን ምክር ቤት መጣ። ከፌዴሬሽን ምክር ቤት እንደገና እናየዋለን ብለው መለሱት። ህዝቡ ኦልሬዲ የሚጠብቀው ምላሽ አገኛለሁ፣ በራሴ ባፍ መፍቻ ቋንቋ እማራለሁ፣ ስለዚህ ሰላማዊ ትግል አረጋግጦ በጣም በርካታ ጉዳዮች መዘርዘር ስላለብን ወደዛ እንገባም። አቶ አብዲ እስቲ እንደው በመጨረሻነት የክልል አቶ አብርሃ እንደው እዚህ ጋር እያይዘህ እንድትመልስልኝ አሁን መጣ በተማ ዴሞክራሲያዊ የፌዴራል ስርዓት ኮታን ኮታ አድርጌ የክልሎች ኦቶኖሚ እስከምን ድረስ ነው? ክልሎች ፌዴራል መንግስቱን በተለያየ አጋጣሚዎች ሲኮንኑት ይታያል። የፌዴራል አሁን እኮ ያለነው በፌዴራል መንግስቱ በፌዴራል በሴንትራል መንግስቱ በማዕከላዊ መንግስቱ ጥላ ስር ተሰባስበን ነው ያለነው። የክልል መንግስታት እነዚህ የፌዴራል ስርዓቱን መኮንን ከምን የመጣ ነው? ምንድነው ምንጩ? ያስፈልጋል የፌዴራል መንግስቱ ማክሰስ? ምክንያቱም በጋራ የገነባነውን መንግስት ማክሰስ ለምን አስፈለገ? ማክሰስ አስፈላጊ አይደለም፣ ለፖለቲካ አላማ ነው ለፌዴራል መንግስቱን ለማክሰስ እየተፈለገ ያለው እንጂ ለመደበቅ ላለመጠየቅ ለተለያዩ ነገሮች ነው እየተፈለገ ያለው። ነገር ግን ፌዴራሊዝም ለክልሎች ኦቶኖሚ ስለመስጠት ወይስ ለመከልከል ምናምን አይደለም። በህግ የተቀመጠ በህገ መንግስት የተቀመጠን ስልጣን ለክልሎች የተሰጠ ለፌዴራሊዝም ለፌዴራል መንግስት የተሰጠ አለ። በዛ መሰረት አክት ማድረግ ነው ፌዴራሊዝም ማለት። ስለዚህ በህገ መንግስቱ የተሰጣቸው ስልጣን ካለ ክልሎች እሱን መጠቀም አለባቸው። ማንን ጣልቃ ሊገባባቸው አይገባም፣ በህገ መንግስቱ መሰረት በዛ የተሰጣቸው። ስለዚህ አሁን የሚያስፈልገው ሁሉም ሰው በህገ መንግስቱ መሰረት መሄድ ነው። ግን በህገ መንግስቱ መሰረት ፌዴራል መንግስትና ክልሎች ሲጋጩ የሚዳኝ አካል መኖር ነበረበት፣ ገለልተኛ አካል፣ ሀውስ ፌዴሬሽን ሳይሆን ፍርድ ቤት፣ ሌላ ኮንስቲቱሽናል ኮርት አይነት እንዲቋቋም መኖር ነበረበት። ፕላስ አሁን እነዚህ ክልሎች የክልሎች ተግባር ትክክል ነው ወይ የፌዴራል መንግስት ትክክል ነው ወይ ሌላ ለማለት ህገ መንግስቱ ምንድን ነው የሚለው ወደ ማለት ነው የሚሄደው። ግን እስቲ አቶ ዳንኤል እዚህ ጋር አሁን ሁሉም የክልል መንግስታት እኮ የራሳቸው ሚዲያ ክፍተው አሁን የምናየው ሞብ ቀላል አይደለም። የፌዴራል መንግስቱን ያነጣጠረ የፌዴራል መንግስቱን ታርጌት ለማድረግ አሁን ተገለበጠ እንዲህ የክልል ኦቶኖሚ? የፌዴራል መንግስቱ ነበር እስከዛሬ እጅ እየጫነ ያለ የተባለው ምንድን ነው የምታየው አንተ? ማን ነው የሚጠይቀው ነው? ኖርማሊ ምንድን ነው አንድ የልምድ ችግርም ይመስለኛል። አልተለማመድ ነው ፌዴራሊዝም። ኢቭን አንዳንዴ ስልጣናችንን ልክ ራሰው በአግባቡ የምናውቀው አይመስለኝም። ማለት
ከሁለት ነገር ነው ሊመነጭ የሚችለው ችግሩ። አንደኛው ቤዚክ የሆነ የህግ ጥያቄ አለ። ህጉ ምን ይላል? ህገ መንግስቱ ምን ይላል? እና እሱ መብቴ ላይ ነው ወይ የተመጣው የሚል አንድ መሰረታዊ የሆነ ጥያቄ አለ። ሁለተኛው ደግሞ ህገ መንግስቱ ራሱ ሌጂቲሜሲ ማሳጣት ማለት ኦፍ ኮርስ ሌጂቲሜት ህገ መንግስት ነው ለማለት የሚያስደፍሩ ብዙ ነገሮች የሉት። ሌጂቲሜሲ ከብዙ ነገር ነው የሚመነጨው። አንደኛው ሳይኮሎጂካል ሪቨረንሱ እዛ በዛ ህገ መንግስት ዙሪያ ማንንም ያውጣው። አፍተር ኦል ብዙ ሀገራት ላይ ባለው ኤክስፒሪየንስ ቲዮሬቲካሊ እንደምናየው አይደለም። ህገ መንግስቱ በተለያየ ዳይሜንሽን ይጥጥ ግን እየተስተካከለ ጥያቄዎች ሲነሱ እሱ ላይ እየተደረገ የተወሰነ ነገር እየተጨመረ በስትራግል ያደገ ነው በኋላ ሌጂቲሜሲው አፍተር ሎንግ ታይም የሚመጣው። እና እኛ ሀገር ለምንድነው የሆነ ፓርቱ ካልተመቸን ግን ኮዝ ኤንድ ኢፌክት የሚጠብቁ አሉ የሚሉ አሉ። አሁን ለምሳሌ ፖለቲካ ፓርቲዎችንም ሳነጋግር አሁን ፌደራል መንግስቱ ላይ የሚቃጣ ማንኛውም የፖለቲካ አካሄድ ፌደራል መንግስቱን አንደኛ አክሽን እንዲወስድ የመጋበዝ ነው። አክሽን ሲወስድ ቅርጹን ይቀይራል ወደ ቀድሞ ስር አምባገነናዊ አፈራስ አዛጋ ለመጣ እዛ ጉልበት ያለው እንዲወጣም ታሽቶ አካሄዱን ለማሳየት ነው የሚሉ ሀሳቦች አሉ። አው ምን አለ እንዳልኩ ከሁለቱ ነገሮች ነው የሚመነጨው ባይ ነኝ። ህገ መንግስቱ ሌጂቲሜት ነው ካላልከው ዩ ዶንት ኬር ስለ ፌደራል መንግስትና ስለምናምን ማለት ነው። አንድ ከዛ የሚመነጭ ነገር አለ። ሁለተኛው ህጉን ራሱ በአግባቡ ካለማየት አሁን ለምሳሌ ቴፒካል የሚባለው አንፈ የፍጥጫ ከመታይባቸው ኮንቴክስቶች የሆነ ወንጀለኛ የሆነ ክልል አለ እና እንትን ክልል ሄጄ ያንን ወንጀለኛ ይዛለው ብሎ ፌደራል መንግስት ይመጣል። ከዛ ክልል ከኔ ክልል ወንጀለኛ አትይዝም አሁን ጣልቃ ገብታል እኔ እንትን ውስጥ ይላል። እኔ ማን ወንጀለኛ ነው ማን ወንጀለኛ አይደለም የራሱ ጉዳይ። ግን ወንጀል ጉዳይ የማን ስልጣን? ክልል ስልጣን ከሆነ ፌደራል ጣልቃ ገብቷል እነት ወንጀለኛው መጥ በደበቅ ምናምን አይደለም ክልሉ ስልጣኑ ማስጠበቅ አለበት። የክልል ጉዳይ ከሆነ የፌደራል ጉዳይ ከሆነ ግን ገና ለገና ሌላ ነው አላማ ማለት ነው። እና የምር እዛ ጋር ምንድነው what the question? ወንጀለኛ ህግ ባወጣ ስልጣን የፌደራል መንግስት ስልጣን አንቀጽ 55 ላይ በግልጽ አለ። ሶ የወንጀል ጉዳይ የፌደራል መንግስት ከሆነ ለክልሎች እንደ ነው ኤክሰርሳይዝ የሚያደርጉት የራሱ መካኒዝም አለ። ዴሊጌሽን መካኒዝም ወደ ሚስሊኔስ አካባቢ ባለሙያም ስለሆንኩ ነው እርግጠኝነት ማወራው ይሄንና በዴሊጌሽን ነው የሚሰሩት ክልሎች። ከፌደራል መንግስት ዴሊጌትድ የሆነ ስልጣን ኖሯቸው ነው ፕሮሰኪዩቲቭ የሚያደርጉት የመዳኘትም የአቃቢ ህግ ስራ ምትለው የመክሰስም የመመርመርም ስራ የሚሰሩ በዴሊጌሽን ነው እንጂ ፓወር ኦፍ ፌደራል ጋቨርንመንት ክልሎች ወንጀል ላይ ያላቸው ስልጣን ምንድነው? ፌደራል መንግስት ህግ ባላወጣባቸው ጉዳዮች ላይ ህግ ማውጣት ማለት ነው። ሶ አንድ ወንጀለኛ ፌደራል መንግስት ይይዛለው ሲል ኢት ካንት ቢ የክልልን አውቶኖሚ ጥመጣስ አይደለም። የምር በፌደራሊዝም የፌደራል መንግስት አልቃ ገብነትም ሊሆን አይችልም ነው ማለት አይችልም። አሃ አይችልም። በመጨረሻ አሁን ባለን የፌደራል ስርዓት አሁን ያለንበት ሁኔታ አለ በተለይ ከለውጡ ማግስት ያለው። ስለዚህ ህግና መርህን የተከተለ ሁላችንንም ኢትዮጵያ በመትባለው ሀገር ጥላ ስር ተሰባስበን የህግን አግባብ የፌደራል ስርዓት መስተጋብርን የተጠበቀ የአካሄድ እንዲኖር ምን አይነት መፍትሄ የምትሉት አንድ ሁለት ፖይንት ካለ በሱ ብንጨርስ አሪፍ ነው። አቶ አብርሃ መፍትሄ በየሙለው መጀመሪያ መንግስት ሚኒማም ሪኳየርመንት የሚባላል በፌደራል መንግስትም በክልል መንግስትም በህገ መንግስቱ መሰረት ጸጥታና መረጋጋት መፍጠር መቻል አለበት። ይህንን ካልፈጠረ በጣም አስቸጋሪ ነው የሚሆነው። ህዝቡ ተስፋ እየቆረጠ በመንግስት ሌላ አማራጮች ለሽፍቶች ለሌሎች ነገሮች በጎሳ ለሚቀሰቅሱ ሰዎች ድጋፍ እየሰጠ ነው የሚሄደው። ምክንያቱም እንትን ይፈልጋል ጋራንቲ ዋስትና ይፈልጋል የጸጥታ እንትን ማለት ነው። ስለዚህ ቅድሚያ መሰጥቶ መንግስት ወደ ሌላ ሳይሄድ ከአመት በኋላ ሊሰሩ የሚችሉ ነገሮች ማአት እያሉ አሁን ይሰራሉ። ስለዚህ ቅድሚያ መሰጠት ያለባቸው ነገሮች ቅድሚያ ተሰጥተው የጸጥታ ጉዳይ የሀገር መረጋጋት ጉዳይ መሰረት አለበት። መጀመሪያ መንግስት እንዲባል ኤፌክቲቭ ኮንትሮል ሊኖረው ይገባል። በሁሉም አካባቢዎች በህገ መንግስት መሰረት ቅድም ዳንኤል እንዳለው ፌደራል መንግስት ህገ መንግስት በሚፈቅድለት ሁሉ ገብተው መስራት መቻል አለበት። ክልሎችም በህገ መንግስት መሰረት መስራት አለባቸው። ህገ መንግስቱ የሚፈቅድላቸውን ነገር
አሳልፎ ለፌደራል መንግስት መስጠት የለባቸውም። ፌደራል መንግስትም ስልጣን የሚፈቅድለት ሁሉ በተለያዩ ነገሮች እየፈራ ወይም ይሄ አይጠቅምም ምናምን እያለ ዝም ማለት የለበትም። ስለዚህ የመጀመሪያው ስራ ጸጥታና መረጋጋት መፍጠር መቻል አለበት። ሁለተኛ ሁላችንም አንድ ላይ የምንስተናገድበት ሂደት የመንግስታዊ መዋቅር መኖር አለበት። ተቋማት በአንድ የሚሰሩ አይደሉም፣ ግን ቢያንስ መጀመር አለባቸው የመንግስት። ከዛ ሰዎች የተለያየ በየራሳቸው በብሔርም ይሁን በሌላ ሊደራጁ ይችላሉ፣ ግን መንግስት ሁሉም በእኩል ለማገልገል ጥረት ማድረግ መቻል አለበት። እሺ አቶ አብዲ። አዎ እኔም ያው አብርሃም ባለው ላይ ነው የማጠናክረው። ከምንም ነገር በላይ ሰላም ነው። ሰላም የሚረጋገጥበትን መከፈል የሚገባው ማንኛውንም መስዋዕትነት ተከፍሎ ሰላሙ ሊረጋገጥ ይገባል። ያ ሲኖር ነው ሁሉም ነገር የሚኖረው፣ አገርም የምትኖረው። እንዲህ አሁን ተገናኝተን መነጋገር የምንችለው ስለ ሌላም ነገር የተሻለ ነገር ሀሳብ ማምጣት የምትችለው ገባ። ሁሉም ነገር መሰረቱ ሰላም ስለሆነ ሰላም ላይ ለምንም ነገር ቅድሚያ ሳይሰጥ ቅድም እንደተባለው ሰላምን የሚረጋገጥበት ሁላችን በዚህ ጉዳይ ላይ ደግሞ ተባባሪ ሆነን ይህንን ነገር ልናረጋግጥ የምንችልበትን ነገር መፈጠር አለበት ነው። እሺ አቶ ዳንኤል። ቤዚካሊ አንድ ሁለት መሰረታዊ ነገሮች አሉ እንትን መደረግ ያለበት ማለት አንድ እነሱ ያሉት ሀሳብ ላይ ስማማል። አንደኛው ነገር ነው ሰላምና መረጋጋት፣ ጸጥታ ሴኩሪቲ የምትለው የደህንነት ስሜት ማምጣት። ግን አንዳንዴ ሙቹዋሊ ሪኢንፎርሲንግ ይሆናሉ። ሰላም አንዳንዴ መነሻም መጀመሪያ ሚኒመም ሊሟላ የሚገባም ነገር ነው። አንዳንዴ ደግሞ ውጤትም ሰላምን በተለያየ መንገድ ልታመጣው ትችላለህና እዛ ጋር እሱ ጋር ለመምጣት ካስፈለገን ማለት ሰላምን በጉልበትም ታመጣዋለህ። እንደ ጨቋኝ መንግስት ሰላማዊ መንግስት የለም። ጨቋኝ ሆኖ ሰላም ይምጣ ወይ እሱ ባላንስ መደረግ አለበት። አንዳንዴ ደግሞ ሰላምን መሰረታዊ የሆኑ የማህበረሰቡን ጥያቄ ፕራዮሪታይዝ አድርገ ቅድሚያ ለሚሰጠው እያልክ ልማትን ፍትሐዊ በሆነ መልኩ እያመጣ ስትሄድ ሰላም ውጤት ይሆናል። ማህበረሰቡ ሆፕ ይኖረዋል ማለት ነው። ስለዚህ ይሄንን ሁሉ ለማድረግ እኔ ብዬ ማስበው የመጀመሪያውና ቁልፉ ነገር የፖለቲካ ስርዓቱና የህግ ስርዓቱ ባላንስድ መሆን አለበት። ሁለቱን ባላንስ አድርገን የምንጓዝበት ስርዓት መፍጠር ያስፈልገናል። ከዛ ውጪ እሱን መፍጠራ ደግሞ አንደኛውና ትልቁ ዘዴ ቅድም የተባለችው ዲፖለቲሳይዝ መደረግ ያለባቸው ነገሮች አሉ። እዚህ ሀገር ላይ አላግባብ ፖለቲካዊ የያዛቸው ነገሮች አሉ። ከህገ መንግስት ትርጉም ጀምሮ አስተዳደር መዋቅሩ ጀምሮ ፌዴራሊዝም ምናምን ከሚለው ሳይሆን የውክልና ስርዓታችንን ጨምሮ ያለ አግባብ የቅጥር ሜሪቶክራሲ መጥፋት ፖለቲካዊ የያዛቸው ህግ መያዝ የሚገባው በመርህ መሆን ያለበት ግን ፖለቲካ የያዛቸው ነገሮች አሉ። እነዚህ ነገሮች ዲፖለቲሳይዝ ካደረግናቸው ባላንሱ ይመጣል። እናመሰግናለን እንግዶች የዚህ ስቱዲዮ ድረስ መጥታችሁ ይህን የሞቀ ውይይት ስላደረጋችሁ ከልብ ነው የማመሰግነው። ተመልካቾቻችን በሀገራችን የፌዴራል ስርዓት ዙሪያ ያደረግነው ውይይት ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ጤና ይስጥልን።